ሰላም ሰላም የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? አላችሁልኛ? እኔ አለሁላችሁ። እንግዲህ ቃል በገባሁት መሰረት ዛሬ ደግሞ ዋች ታይማችሁን ለዩቲዩበር ለሆናችሁ ዋች ታይማችሁን 4000 ሰዓት እስከ ዛሬ ድረስ ብላችሁ እምቢ አልሞላ አላችሁ አሪፍ መፍትሄ ይዤላችሁ መጥቻለሁ። ይህንን እንግዲህ አብረን የምናየው ይሆናል ማለት ነው፣ እንዴት እንደምንሞላ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ዩቲዩብ ቻናሌ ለመጣችሁ አዲስ ለሆናችሁ ባሳብ ቲዩብ ይባላል የዩቱብ ቻናሌ። ባሳብ ቲዩብ ከዛ መጀመሪያ ላይ የሚመጣው የኔ ቻናል ነው። ይሄንን ፎቶን አንድ ትነኩታላችሁ። ከዛ ለእናንተ እንደዚህ ሆኖ ነው የሚመጣላችሁ። ሰብስክራይብ ቀዩን አንድ ትነኳታላችሁ። ከዛ ነው የደውሏን ምልክት፣ ደውሏን የምትነኩት ሁሌ ቪዲዮ ስለቅ እናንተ ጋር ዩቱብ በገባችሁ ቁጥር የኔ ቪዲዮ እናንተ ጋር ቁጭ ብሎ ታዩታላችሁ ማለት ነው። ከዛ ኦል ትሉት አላችሁ። ለሞባይል ተጠቃሚዎች ደግሞ ጀስት ዝም ብላችሁ ሰብስክራይብ ትሉት እና ከዛ የደውላ ምልክት አንዴ ትነኳት አላችሁ። አሁን ወሬ ያላብዛባችሁ ወደ ገደለው እንሂድ። እሺ ምን መሰላችሁ፣ አሁን ዩቱብ ቻናላችንን እንዴት 4 ሰዓቱን መሙላት የምንችለው ትንንሹ የሆኑ 10 ደቂቃ የሆኑ ቪዲዮዎችን ብንለቅ፣ ሙዚቃም ሊሆን ይችላል፣ ቲቶሪዎችን የማስተማሪያ ቪዲዮዎችን ሊሆን ይችላሉ። ብቻ 10 ደቂቃ ወይም ደግሞ 20ም ሊሆን ይችላል 25ም፣ ብቻ ትንንሽዬ ደቂቃ ያላችሁን ቪዲዮ ብለቁ ሞኒታይ 4000 ሰዓት ቶሎ አይደርስላችሁም ማለት ነው። ግን 4000 ሰዓት በአንድ ጊዜ ወር ውስጥ ሊሆን ይችላል፣ ወር ባልሞላ ጊዜ ውስጥ ሊሆን ይችላል። በአንድ ጊዜ ብቻ 4000 ሰዓት ውስጥ ሄዳችሁ ዘፍ ለማለት ከፈለጋችሁ ምንድነው የምታደርጉት? አንዳንድ ሰዓት ይሆኑ ወይም ከ1 ሰዓት በላይ ሊሆን ይችላል፣ ብቻ ረዘም ረዘም ያሉ ቪዲዮዎችን መልቀቅ አለባችሁ ማለት ነው። ለምሳሌ እኔ የማደርገውን መንገድ ላሳያችሁ። እኔ አሁን ለምሳሌ በ2 ወር ውስጥ ነው ነግሬያቸዋለሁ፣ ያለፈው ቪዲዮ የሰራሁት ላይ በ2 ወር ውስጥ ነው እንግዲህ 4000 ሰዓት የገባሁት ማለት ነው። በጣም ነው የሚገርሙ። እስከ ዛሬ መጃጃሌ ብዬ ነበር። እኔ ራሱ አቻ አካውንቲንግ ከከፈትኩኝ በጣም ብዙ ጊዜ ሆኖኛል። ለምሳሌ ላሳያችሁ፣ አቦት የሚለው ላይ ልግባና አያችሁት፣ ጃንዋሪ 16 ነው የከፈትኩት ማለት ነው። ያለፈው አመት ጃንዋሪ 16 ነው። ግን ምንድን ያደረግኩት ፊልሞችን ስለቅ ምናምን ጊዜ ቶሎ ቶሎ መልቀቅ ጀመርኩኝ እና ከዛም በኋላ ስንት ገባ? 4000 ሰዓት ገባልኝ ማለት ነው በአንድ ጊዜ። አሁን እየገመገሙት ነው። ከዛም በኋላ ምን ሊያደርጉታል? ገምግሙ ሲጨርሱ ያው ሞኒታይዝ ያደርጉታል ማለት ነው። እሺ አሁን እንዴት መሰላችሁ፣ ለምሳሌ ሞኒታይዝ 4000 ሰዓት እንዲገባላችሁ ከፈለጋችሁ መልቀቅ ያለባችሁ ፊልሞች በአሁኑ ሰዓት ኢትዮጵያ ውስጥ ፊልም ነው ብለቁ 4000 ሰዓት የሚገባላችሁ ፊልም ልቀቁ ስላችሁ ቀጥታ ከቻናሎች ላይ ለምሳሌ ከሶደሪም ሊሆን ይችላል፣ ከተለያዩ የፊልም ኢንተርቴንመንቶች ላይ ሄዳችሁ ቀጥታ ፊልሙን አውርዱ እያልኳችሁ አይደለም። እነሱ በነፃ እንድትጠቀሙ የሚለቁላችሁ አለ። ለምሳሌ ክሪኤቲቭ ኮመን የሚባል ነገር አለ፣ እሱን መጠቀም እንድትቻሉ ነው እንጂ ቀጥታ ሄዳችሁ ፊልም አውርዱ እያልኩ አይደለም። ይሄ ሌጋል ስላልሆነ ማለት ነው፣ ህጋዊ አይደለም ማለት ነው። ምክንያቱም ቀጥታ ሄዳችሁ ከእነሱ ቻናል ላይ ብታወርዱ ስትራይክ ነው የሚገጥማችሁ፣ በቃ ስትራይክ ይልኩባችኋል። ግን እንዲህ በነፃ ማውረድ እንደምችሉ አሳያችኋለሁ። ይህንን ለማታውቁ ዩቱበሮች ነው የማሳያችሁ ማለት ነው። ለማታውቁት ለምታውቁት እንግዲህ ይመቻችሁ። እና ደግሞ ለማያውቁት ይህን ቪዲዮ ሼር እያደረጋችሁ ዩቱበሮችን እናበረታታ ማለት ነው። እሺ እንደምናደርገው ሰርች ላይ አሁን ለምሳሌ ፊልም ከፈለግን ኒው ያው ኒው አማሃሪክ ሙቪ 2020 ብለን ጽፈን ሰርች ቦታ ላይ ከዛ ሰርች እናደርገዋለን። ከዛን አሁን እዚህ ጋር የምታያቸው ፊልሞች አሉ። ያው ነጸብራቅ ምናምን እነዚህ ፊልሞች አሉ። እና አሁን እነዚህን ቀጥታ ዳውንሎድ አድርጌ እኔ ቻናል ላይ መልቀቅ አልችልም ማለት ነው። እኔ ቻናል ላይ ቀጥታ አድርጌ ብለቅ ምንድን ነው የሚያጋጥመኝ? ስትራይክ ነው ማለት ነው የሚያጋጥመኝ። ስትራይክ ደግሞ ከተሰጠኝ ያው ዩቱበሮች ታውቃላችሁ፣ 2 ስትራይክ ደግሞ ሲደግም አጠቃላይ 3 ስትራይክ ካለ ምን ይሆናል? ቻናላችን ኮምፕሊትሊ እንትን ዲሳብል ይሆናል ማለት ነው። ስለሆነ ምንድን ነው የምናደርገው በነፃ እንዴት ማውረድ እንደምንችል ላሳያችሁ። እዚች ጋር ፊልተር የምትለዋን እንነካታለን። ከዛ እዚህ ጋር ክሪኤቲቭ ኮመን የሚለውን እንነካዋለን። እንግዲህ ክሪኤቲቭ ኮመን በሚለው ከተሰራች
ማንም ሰው መጠቀም እንዲችል የተለቀቁ ናቸው። እዚህ ጋር የምታያቸው ቪዲዮዎች እንዳለ እዚህ ጋር የምታያቸው ፊልሞች እንግሊዝኛ፣ ህንድም ምናምን ይቀላቀሉ። እንግዲህ እዚህ ጋር እንትን ነው መልቀቅ መጠቀም ትችላላችሁ ማለት ነው፣ እናንተ እራሳችሁ ቻናል ላይ ማለት ነው። አሁን ለምሳሌ ይሄ እኔ የለቀቅኩት ፊልም ነው በነገራችን ላይ፣ እና በክሬቲቭ ኮመንስ ስለሆነ የለቀቅኩት ማንም ሰው መጥቶ ይህንን ቪዲዮ መጠቀም ይችላል። አሁን ይህን ፊልም ልክፈተው። በጣም ይቅርታ ጉንፋን ስለያዘኝ ነው ትንሽ። ወደ ታች ትሄዱና እዚህ ጋር ሾ ሞር የሚለው ትነኩታላችሁ። ከዛ ሁሌ ቪዲዮ ስለቁ በክሪኤቲቭ ኮመን እንኳን ሰርች ባታደረጉ የሆነ ቪዲዮ አይታችሁ ለማውረድ አስባችሁ ከሆነ ላይሰንሱን ቼክ ማድረግ አለባችሁ። ይሄ ላይሰንስ ማንም ሰው መጠቀም እንዲችል ተደርጎ ነው የተለቀቀው። ይኸው የሚለውን አንብቡ። ክሪኤቲቭ ኮመን አትሪቢዩት ላይሰንስ ይላል፣ ሪዩዝ አለውድ ይላል። ስለሆነ ማንም ሰው ይህንን ቪዲዮ መጠቀም ይችላል ማለት። አንዳንድ ጊዜ በክሪኤቲቭ ኮመን ራሱ ሰርች አድርጋችሁ ክሪኤቲቭ ኮመን ላያመጣላችሁ ይችላል ማለት ነው። ስለሆነ ይህን ሁል ጊዜ ልብ ብላችሁ መጠቀም አይታችሁ ዳውንሎድ አድርጋችሁ ራሳችሁ ቻናል ላይ መጠቀም ትችላላችሁ ማለት ነው። እሺ አሁን ለምሳሌ እኔ ማለት ነው በአንድ ቪዲዮ አሁን በዚህ ቪዲዮ ብቻ ማለት ነው በዚህ ቪዲዮ 3000 አይ ቲንክ 3600 አዎ 3600 ሰዓት ታይቶልኛል። አይገርም? 400 ሰዓት ደግሞ የሆነች ቪዲዮ ብለቅ ደግሞ እሷ ትሞላልኛለች ማለት ነው። በጣም የሚገርም ነው። ለራሴ ራሱ ደንቆኛል በሆነ በዚህ ቪዲዮ ብቻ በቃ 4000 ሰዓት ልሞላ በአንድ ቪዲዮ ማለት ነው። አይገርምም? እናንተም ትችላላችሁ፣ ይህን ሚስጥር መጠቀም ትችላላችሁ። አሁን ለምሳሌ ራሴ ቻናል ላይ ልግባና ከዛም በኋላ ዎች ታይሙን በአንድ ቪዲዮ ምን ያህል ዎች ታይም እንዳገኛችሁ እናያለን። ምክንያቱም ዩቱብ ላይ ገብታችሁ ሞኔታይዜሽን የሚለው ላይ ስገቡ የሚያመጣላችሁ ከስር ሰብስክራይብ እና ዎች ታይሙ እና ግን ዎች ታይሙ እና ዎች ታይሙ የሚያመጣው እንዴት ነው? ሙሉን ሁሉንም ደምሮ ነው የሚያመጣላችሁ ግን ከአንድ ቪዲዮ ላይ ምን ያህል ዎች ታይም እንደታየላችሁ እንዴት አሳያችኋለሁ ማለት ነው። አሁን ሌላ አካውንት ውስጥ ነው ያለው። ስለዚህ ይህንን ሳይን አውት ልበለና እዚህ ባስ አፕ ቲዩብ የሚለው ቻናል ውስጥ ገብቼ አሳያችኋለሁ። ኦኬ አሁን ሳይን ኢን ልበል ባስ አፕ ቲዩብ ስለመግባት፣ ቅድም በሌላ አካውንት ውስጥ ገብቼ ስለሆነ ነው። እንግዲህ በጣም ሶሪ ትንሽ ኔትወርክ ሌት ስለሆነ በዛውም ይሄ ልጅ ዳዊት ቲዩብ የሚለውን በዛው ሰርች አድርጉና ሰብስክራይብ አድርጉት። የራሴው ቻናል ነው። በዛ ደግሞ ሌላ ነገሮችን ነው የምለቀው ብዬ አስቤያለሁ። እስከዛ ሰብስክራይብ ያደርጋችሁልኝ። እሺ አሁን በሀሳብ ቲዩብ ላይ ልግባ። ኦኬ እሺ አሁን ምንድን ነው የምናደርገው? አሁን ከአንድ ቪዲዮ ምን ያህል ዎች ታይም እንደታየለ ለማወቅ ከፈለጋችሁ እዚች ጋር ለኮምፒውተር ተጠቃሚዎች፣ እዚች ጋር ለሞባይል ተጠቃሚዎች ደግሞ ሞባይላችሁ ዴስክቶፕ ባክግራውንድ ሞድ ነው ምናምን የሚባል ነገር አለ፣ እዛ ላይ አድርጉትና ከዛም በኋላ ቀጥታ በፒሲ የሚጠቀሙ እናንተ በሞባይላችሁ መጠቀም ትችላላችሁ። ያው ይሄ ለእናንተ አይነገርም ታውቁታላችሁ ብዬ ነው። ከዛ ዩቲዩብ ስቱዲዮ ውስጥ ትገባላችሁ። በሞባይል የምትጠቀሙ በፒሲ የምትጠቀሙ አንድ ነው። ሞባይላችሁ ዴስክቶፕ ሳይት ላይ አርጉትና ማለት ነው። እሺ አሁን ምንድን ነው የምናደርገው? አናላይቲክስ የሚለው ላይ እንነካዋለን። ኦኬ እዚህ ጋር የሚለውን አይነታችሁታል። ዎች ታይም ከአምስት ሺህ ውስጥ ገብቷል እያለኝ ነው። 5000 ማለት በምን ያህል ጊዜ ውስጥ መሰላችሁ? በ28 ቀን ውስጥ 5000 ሰዓት ገብቷል። ስለሆነ በአንድ ቪዲዮ ያገኘሁት ዎች ታይም ቪዲዮ ላይ እንገባለን። ከዛን ከአንድ ቪዲዮ ላይ 3600 ሰዓት ታይቷል ማለት ነው። ከአንድ ቪዲዮ ላይ 3600 ሰዓት ታይቷል።
ስለሆነ እናንተም ደግሞ የአማርኛ ፊልሞችን እየለቀቃችሁ ከዛ እንድታዩ ማለት ነው። ኦኬ፣ ወደ ኋላ አባክለዋለሁ። ይኸው እዚህ ጋር ደግሞ ሰብስክራይባችሁንም በአንድ ቪዲዮ ምን ያህል ሰብስክራይብ እንዳገኛችሁ ማለት ነው። ያን ቪዲዮ አይተው በዛው ሰብስክራይብ ሲያደርጉት እዚህ ጋር ስቶር ይሆናል ማለት ነው። እዚህ ጋር ደግሞ ሪቬን የሚለው ላይ እንሄድና አሁን እዚህ ጋር ብር ደግሞ በአንድ ቪዲዮ ምን ያህል ብር እንዳገኛችሁ እዚህ ጋር ያሳያችኋል። ግን ሞኔታይዝ ስላልሆነ እዚህ ጋር ዲስፕላይ አደረገውም ማለት ነው። አሁን ባክ እንለዋለን። ድጋሚ አሁንም ባክ ከዛም እዚህ ጋር አሁን የእያንዳንዱ ቪዲዮ እየገባችሁ ማየት ትችላላችሁ። አሁን ሀበሻ ሙቪ የሚለውን ብንገባ ማየት 283 ሰዓት ታይቷል ማለት ነው በዚህ ቪዲዮ። እንዲህ እያደረጋችሁ ዩቱብ ቻናላችሁን ማሳደግ ሰዓቱን መሙላት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው በቀጣይ ቪዲዮ የምለቅላችሁ ኮፒራይት ሲላክብን ስትራይክ ሲላክብን ያንን ስትራይኩን እንዴት ማጥፋት እንደምችል ነው ማሳያችሁ። ፊት ለፊት እንደምታዩት አንድ ስትራይክ አለብኝ። ይህንን ስትራይክ እንዴት ማጥፋት እንደምችል በቀጣይ ቪዲዮ ሰርቼ አሳያችኋለሁ። እንግዲህ ለዩቲዩብ ቻናል አዲስ ለሆናችሁ ኮመንት፣ ላይክ፣ ሼር እያደረጋችሁ ሰብስክራይብ አድርጉኝ። በቀጣይ ቪዲዮ የምለቀው እንድለቅ ማለት እና አበረታቱኝ በኮመንት እና በላይክ። ለዛሬው በዚህ በቃናል። ሰላም ለእናንተ ይሁን። ቻው። Thank you.